Belçika'da migenyu ya amaral limat mahber avalat, Brüksel katmalı migenyu tefnak ayıc ka, kulesmato hayalat şiber belay migemet duket dıgafada rugum. Belirlediğin ab Bahadır Üniversitesi ya Science na Maritime Academy ya sıradır sıratın yutçuna memhiran, Brüksel katmalı gülfret mertvet be migenyu tle tefnak ayıc ya alvasad dıgafada rugal, hayat makunun tecemmar yallat. በቤልጅየም የሚገኙ የአማራ ልማት ማህበር አባላት በደሴ ከተማ ለሚገኙ ተፈናቃዮች ከ222000 ብር በላይ የሚገመት ዱቄት ድጋፍ አድርገዋል። ድጋፉን ያስረከቡት የማህበሩ አስተባባሪ ኮሚቴ ወይዘሮ ዙፋን አለነ በዚህ ወቅት የአማራ ተወላጆች በመተባበር ወገኖቻችንን መርዳት አለብን ብለዋል። ባግማችን እስኪ ለወገናችን እንድረስ ጅደጀንን ሁን ብለን ያደረግነው ግን በዚህም ይቆም አይደለም። አሁን ይሄንን ያዩ ወንድሞቻችን እህቶቻችን በእኛ ከተማ ወደፊት ይቀላቀሉናል ብለን እናስባለን። ለሁሉም የክልል ተወላጅ አሪያ እንዲሆን ነው ይሄንን ያደረግነው። የደሴ ከተማ አስተዳደር ምክትል ከንቲባ አቶ ሰይድ ይሱፍ በደሴ ከተማ ከሚገኙ ተፈናቃዮች 90000 የሚሆኑት እስካሁን ምንም አይነት ድጋፍ አለማግኘታቸውን ገልጸው ቤልጅየም የሚገኘው የአማራ ልማት ማህበር ያደረገው ድጋፍ ለወገን አለኝታ መሆኑን ያሳያል ብለዋል። እስካሁን ባለው ሂደት መንግስትም ህዝብም ሌላውም ብሎ ቢያንስ ለለት ውርስ መተወነ እርዳታ የሰጠናቸው ሰዎች እንዲሁም ደግሞ 175000 አካባቢ የሚሆኑ ሰዎች እስካሁን ደርሷቸዋል። አሁን የኛ እርዳታ የህዝቡን እርዳታ የወገናቸውን እገዛ የሚፈልጉ ተመዝግበው በየጊዜው ግን በሀብት እጥረት ምክንያት ያልደረስንባቸው ሰዎች ቁጥር ከ90000 በላይ አሉ። ስለዚህ ምንም ይሁን ምንም በተለይ ደግሞ ዛሬ የተደረገው ድጋፍ መጠኑ አይደለም ለእኛ እንትን የሚያደርገን ቤልጅየም ውስጥ የሚኖሩ የአማራ ልማት ማህበር አባል ከሆኑ ሰዎች አስተባብረው ያመጡት ድጋፍ ለወገናቸው ትልቁ መልእክት አለይታው ነው። ይሄ ሌላም በጣም ብዙ ነን። አሁን የአማራን ህዝብ ችግር እኛው ራሳችን ካልሆነ በስተቀር የለማቀ ማህበረሰቡ ዞሮ እያየን አይደለም። በሌላ የድጋፍ ዜና በባህር ዳር ዩኒቨርሲቲ የሳይንስና ማሪታይም አካዳሚ አስተዳደር ሰራተኞችና መምህራን በደሴ ከተማ ትግል ፍሬ አንደኛ ደረጃ ትምህርት ቤት በመገኘት ለተፈናቃዮች የአልባሳት ድጋፍ አድርገዋል። አልባሳቱን ያስረከቡት የባህር ዳር ዩኒቨርሲቲ የሳይንስ ኮሌጅ መምህር ዳዊት መለሰ አሁን የተደረገው ድጋፍ ቀጣይነት እንደሚኖረው ተናግረዋል። ዛሬ የተገኘ ነው እነዚህን ሸሚዝ፣ ኮት፣ ጫማ፣ ሱሪ፣ ብርድ ልብስ፣ አልባሳት ለሴቶችም ለህፃናትም የሚሆኑ የተለያዩ አልባሳትን ይዘን ነው የተገኘ ነው። እዚህ ግን እዚህ ጋር አናቆም ነው ምክንያቱም አንድ ኢትዮጵያዊ ነን። አሁን ካለብን መከራ አንጻር እኔ ተመችቶኝ ልጆቼን ቤተሰቤን እኛ ተመችቶን ልጆቼን ቤተሰቤን ያሳደግን እዚህ የተፈናቀለው ወገን ግን የሚበላው የሚጠጣው አጥቶ መቆየ መቀመጥ የለበትም። ስለዚህ ይህንን ግብአት ይዘን እንደገና መምህሩ ጋር እንዲሁም ከተማው ጋር አብረን በመስራት ቀጣይ በዘላቂነት ማህበረሰቡ የሚቋቋምበትን ነገር እንደ አንድ ኢትዮጵያዊ እንደ አንድ የባህር ዳር ዩኒቨርሲቲ መምህርና ሰራተኛ ስራ እንሰራለን ብለን ነው የምናስበው። ድጋፉን የተረከቡት የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤት የምግብ ዋስትና ባለሙያ ወይዘሮ ዘቢደር ተመቸው የተደረገው የአልባሳት ድጋፍ በዚህ ወቅት እጅግ አስፈላጊ መሆኑን ተናግረዋል። ብዙ ልብስ ለነሱ አልደረሰም ነበር፣ እንደው በጥሩ በወሳኝ ሰዓት የመጣልን ድጋፍ ነውና በጣም አመስግነን አለና አሪፍ ነው ብዬ ነው የማስበው።